سلام تسفي ام انطون قيرتش يا رغو ناسبي قلبي انيم بيالو كوليت شيت يوم مندنو انا ولاج انيم تگراويتيني انيم تگراويتيني منا مترو نغر نو نيا بشكچين تنش بجملا سيتيو انس بدلو ات تگراويتينش نچ ايدلم منا يبار لدها تبنيا ستچالو سو انتايتل لين جنتي مغبات بلهي متاسسو يا انت سو መጻፍ ቅዱስን ወደማን በደጋግም እንመለስ አዳማው አንድ ያረገልኛን አንወፈተው ይወንድወቹን መንታመንታው ደክሞኛል ዛሬ ጥሩ እንቅልፍተኛለሁ ስትል ቢምቢዋ የጠለፍኳት መሰል ሁሉን የሊኮነን እሷ ራሷ መጣ ላምጣው እስኪ ካከጨ ዋትስአፕ ዋትስአፕ ማይ ፋሚሊ ዋትስአፕ እንዴት ናችሁ ዛሬም ባበዱ ቪዲዮዎች ተመልሰናል ያሱስ ባክ እና የቪዲዮ ላይክ ማድረግ አትርሱ ላይካችንም ደግሞ 4000 ይለፍ እንዲሁም አስተባባሪዎች ደግሞ ኮሜንት ላይ ጻፍ አድርጉልኝ ዛሬም ያበዱ ሪአክሽኖችን ይዘን መተናል ሰላም እንዴት ናችሁ በጣም ሞዳችሁና ማከብራችሁ የስራዎቼ ተከታታዮች እንኳን ለ128ኛው ያደዋ ድል በዓል በሰላም አደረሰኝ አደረሳችሁ እንግዲህ እነን በዓል ስናከብር ኢትዮጵያ በብዙ መከራና ፈተናዎች ውስጥ እንደሆነች እናውቃለን ነገር ግን እንዳባ ይሄ ሰውዬ ሲወራ አራት አለም ጨርሶ የቀረበ አይመስልም ሲወራ ስራዎቼ ሰላም ብዙ ፈተና ትገኛለች አጭን አጥንታቸውን ከስክሰው ደማቸውን አፍሰው ስጋቸውን ቆርሰው ያቆዩልንን ሀገር የማስቀጠል የሞራልም የዜግነትም ግዴታ ስጋቸው ቆርሰው ታንዳለብኝ አውቃለሁ ታውቃላችሁ በያስባለሁኝ ሀገራችንን እግዚአብሔር ሰላም ያድርግልን ምድሪቷን እግዚአብሔር እንዲባርክ ልባይ ምኞቴ ነው መጪው ጊዜ የሰላም የጤና የፍቅር እንዲሆን ለሀገሬ እመኛለሁኝ ሚኒሊክንና ቅዱስ ጊዮርጊስን ነጥለና እናያቸው what ሚስ ራስካጁ ፈልጌ ነበር ሪሴፕሽን ስብሰባ ላይ ናቸው ግን ራስካጁ በእውነታው ዲው ለደብ ነው ቆይ እንደዚህ አይነት ሰውማ መኮርኮም አለበት ባክቱ ሲጀመር አንተ ተገዛው ዘላለም መጀመሪያ ወሸላ አንተ ገረስ ሄድ ቤት እንግዳ መጥቶ ለሄድ ሲል ስምህን እየጠራ ወደ ኪሱ ሲገባ ተቀሰቀሰብኝ በጣ በያመለኝ ተቀሰቀ እንዴት ናችሁ ሰላም ወንድ ሲሮባውና ሲጠግብ የሚወደው የጡት ሳይዝ የተለያየ እንደሆነ ታውቃላችሁ? አጣርቻል ስሞሽ ማን ወንድ ሲሮባውና ሲጠግብ የሚወደው የጡት ሳይዝ የተለያየ እንደሆነ ታውቃላችሁ? ወነተሽን ነው? እያላዛ ምን ትላል? አንቺ ነሽ አልሽው? እጂጂ ቅንቅና መሰላችሁ? በተጠና ጥናት የራባቸው ወንዶች የመረጡት ትልቁ ሳይንዳትን ሴት ነው። አቤቱ ከጠገቡ ወንዶች ደግሞ የመረጡት ትንሽ ጡት ያላትን ሴት ነው ማለት ነው። አታምር ጡቶቿ ጉ ጭጉጭ ብለው እና ይሄንን ጥናት እንድትተርሞቅ መፈልጉ ሰዎች ኢንስታግራም ላይ ልከላችኋለሁ ጠይቁኝ ይሄንን ጥናት ዋው በጣም ትልቅ ጥናት ሀገር የሚቀይር ኢንፍራስትራክቸር የሚያስፋፋ አቤት ትልቅ ጥናት ስቱፒድ ማህይ ይቀርታ ለክሶቤት እንጮስ ግዛይ እስቲ ሶሻል ሚዲያ ላይ ምናም እንደዚህ ሆነሽ ልጅ እንደዚህ ያርገች ምናም ነገር አየውና ዝም አልኩ እኔ አይመለከተኝም እንደዚህ ነገር ከዚህ በፊት ማውርቻለሁ ቲክቶከሮች እንደዚህ ብለን በኮሚሽን ነው እንደዚህ የሚሰራው ጽድቅ ነው ወይስ ደሙ ስራ ነው ስራም ከሆነ እንደዚህ ፐርሰንት ለኛ ነው እናም ብላችሁ ንገሩን እናም ቢል ነገር ኮኔ ተናግሬያለሁ ቪዲዮን አስጠፋችሁ ባይ ዘ ወይ በጣም ብዙ ጊዜ ሲደጋገም የሚያየውት ነገር ስለሆነ በጣም ይቅርታ ፖስት ላደረኩት ለደሃ ስለሰጠ እንደማጽድቅ እንስማማለን የተከበረው የግሬት ማደር ተመልካች በክርስትና አምነት ጽድቅ በኢየሱስ ክርስቶስ ስራ ላይ ማመን ነው እኔ ወገባይ በማቆ በተማርኩት ወርባ ነበርኩት ለደሃ ጥብኛ ሰጥቻለሁ ሶ ሳምሃው
انت هتلاقي جنتي مقبات بالهيم انت سوي انت سوي مصحف قدس شنو لما بداك من الملس انذا ما يبان لك صدق بيسوس كريستوس بامن نو اكوردينج تو كريستيانيتي معناته بكريستنا صدق بيسوس كريستوس سرا لي مامن نو امنت نو ميادنا زن زن اغزابير سي فطرن باي ديفولت سو ملكام سلو هنا اغزابير ملكام نغير سي فطرن نسط علن لسو حزن سناي نازن علن دسنا سناي ندست علن بزا نو منسطو انجي شول كلا مغبات غوبو ستا ادلم هي افريكا توريتوچ ادلم اندزا طلاقي طاشارو يسط جنت لي بوتال لي منام متلو ليونه تشال لج منام منام بر ستاچو ستو لي منام غلملي اندزي بقى ستات اندزي كاميرا تقرصو منام منام اندش واي يزاغا اني كلش توغا يله ما يملكتني مني كف قال نغير غانو مغاجت مودو شنت بيت جبتو بالفو بزي شان اندالو معنات اتشي فيونا منام يتبالچو لج لا አይደለም ፎከሳችን ፎከሳችን አንድ መልካም ፍሬ የማያፈራ ዛፍ አለ ዛፉ ማን ነው ቲክቶከር ምናምን የምትለው ግሳንግስ እርዳታ ሰራለው የሚለው ሙሉ ዛፍ ነው ሶ ከነግሳንግሱ ነቀለ ነው መጣለ ያለ አንድ ቅራንጫፍ ላይ ላይ አይደለም የኛ ፎከስ ገብቷል አይደለ እቺ ልጅ የአንድ መጥፎ ዛፍ ፕሮዳክት ነች ፍሬው ገና ስሩ አለ የሚበቅል ገና እኮ ነገ ቪዲዮ ይቀርላል ገና ቪዲዮ እኮ አለ እኮ የሚመጣ የተዘጋጀው እርዳታ እንረዳለን ብለው ዳገም እንደዚህ ጭራሽ የባሰ ጨማምሮበት የሚመጡ ሰዎች አሉ። እሱን ኤክስፔክት አርግ ብቻ ሳይሆን እንኳን አይተናል። አንድ ሁለት ሳምንት እንኳን ሞልሎም አይደል? ያ መስራቅ አፍሪካ ከፍተኛው ብሬክ አፕ ስድስት ስከሰና አርገዚ ቻናል ይሄ ምንድነው? አንድ ባድ ዛፍ አለ ከነገሳ ንጉሶ መነቀላለበት ዋርነስ ኦፍ ሳይዝ ከቢገባ ቲክቶከር ጋርና ምናምን ቂጦስት ቢኪኒዋ ነው ተፋይናሮ አንድ ቁጭ አርጋ ላይቭ ለምትቀመጻልሽ ጋር እንደዚህ አይነት ወሬ ነው ያለውራ እኔ ስለናትየው ነው በጦርነት ልጆቿ ያጣችናት ምናምን መታዚ ተሰዳ ከሀገሯ ምናምን መታዚ ጋር በቃ እንደዚህ እንዲ ፊልም ሰሰሩባት ምን አይደብረኛል እናቴን ብትሆን ነው ጥሩ አይደለም ነው ደሞ ጻል ልጅ ምናምን ስለሆነች ይቅርታልሽ ምናምን ለሱ ማን መጣው ምን ያው ሌላ ኬዝ ነው የመጣው ጻል ልጅ ስለሆነች ይቅርታልሽ አይደለም ምን ያው ዋን ነው የመጣውበት ይሹ ቪዲዮ አልሰራም ነበር እኔም ትግራይቲ ነኝ ምናምን ምትለው ነገር ነው ነው ያበሽቀችኝ ትንሽ እኔም ትግራይቲ ነኝ ጭራሽ ቲም ተጨመረበት እንዴ መጀመሪያ ሴትዮዋን ስበድሏት ትግራይቲ ነች ነች አይደለም ምን አይባላል ያኒ ግራ ሚገባኝ ነገር አንድ ቲክቶከሮች ስፔሻሊ ከዚህ ከባድ ዛፍ የሚበቅሉት ቲክቶከሮች አንድ በጣም የተካኑበት ተፈጥሮ ይሁን አላቀም በአንድ ቪዲዮ ብዙ ነገር የማውደም ብቃት አላቸው አንድ ቪዲዮ ነው የሰሩት እሺ ሴት ዳዋን አሳፈረቻት አንበረከከቻት በሄሩን ነካቸው ሃይማኖቱ አልቀረም በጣም ኮሎግራፊ ገብ እንዴት አንድ ሰው ባንድ ይሄን ሁሉ ጉዳት ማድረስ ይችላል ይሄሚለው በጣም ግራፊ ገብ አንድ ልጅ ምን ሜንሽን አርጎ ምናምን እንደዚህ እዚች ትግራይት የምትለው ነገር ሰጥቶ ቪሩስ ለምን ትደበቅ ያለሽ ራስሽን ትችለሽ ለምን አትሰሪ ምናምን ሲል ገብታችሁ የትግራይ ስም ስለተነሳ ተናደረን ትግራይ ሲነሳ እንዲያረጋው ምናምን እንዴት ነው ነገሩ ሰላም ናት ሰላም ሰላም እንዴት ነሽ እሱ ልጅሽ ነው አው ልጅ ነው ዘልዛላ ኦኬ በቀን ምን ያህል ሰራለሽ በቀን ብዙ አንሰራም ብዙም አይደለም ብዙም የልጁ መሃል ላይ ማቃሰት ማሰም ኦኬ በቃ ማንነቱ እዚህ ጋር እንዲገለጽ ያልፈለገ ሰው ምን ማለት ነው ግን 10000 ብር ልኮልሻል 10000 ብር አዎ 10000 ብር እና ይሄን 10000 ብር እንኪ እና አይዞሽ እሺ ሽኒናት እንዶ እግዚአብሔር ይስጥሽ እግዚአብሔር ያክብርሽ እኔ እንዳየሽኝ እሱ አሜን አሜን እናት እንዶ አሜን ችግር የለውም ካሜራ ከታርግልኝ ከታርግልኝ ካሜራው በቃ አሁን እንግዲህ አምጭ አምጭ ነውራ ብላሽ ያው እንግዲህ የቀረጸበት ነው ይሄው ይሄንም ሰጥሽኝ ድርሻሽ ወይ ግዜ ስንቱን ያሰማናል ባካችሁ 10000 ብር አራሽኝ ለጊያው እኔ እናት 10000 ብር 10000 ብር አላስ እና ለካሜራ እና ለቪዲዮ ነው እንጂ ሙሉ 10000 ብር ሰጥሽ እንዴ በአለጌ ነውራም በአለጌ 10000 ብር ብለሽኝ አይደል ዘበይ ልክ ሙሉ 10000 ብር እኔ ራሱ ብሰጥሽ ፈለው ያያ እሺ ብር ተቀበልሽ አጣብረ ሰው ሲያዝንላችሁ ችግራችሁ ምንድነው አትወዱ አታ በአለጌ ህዝቤ አንዶም አምጭ አትወዱ ጠምላቃ 10000 ብር እኔ ሳይወሪ ሲጽፈኝ ደሞ እንዴ ምን አይነት ሰው ዝምባብ ነው እነዚህ ልጆች የሚዞሩ ብዙ ጊዜ ፈን ያርለው ግዴ this one this one ሚስተ አምሽታ መጣ የተነባሽ ሰጥላት ካላህ ሙሊ ጋር ስትልህ ለምን አደረሽም ብለህ ስትበሳጭ ኦ ማይ ጋድ ኦ ማይ ጋድ
ደክሞኛል ዛሬ ጥሩ እንቅልፍ ተኛለሁ ስትል ቢምቢዋ የጠለፍኳት መስል ሁሉን የሊኮንን እሷ ራሷ መታ ከደጃ ፈድብን ድብን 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 ይህ ዳንሴ ሰውዬው ሶፋዲ መንገድ ላይ ፊላ የሚል ቲሸርት አድርገ ከችግር ይሄድክ ፊላዋን በሀምሳ ብር ፊላዋን በሀምሳ ብር ሲሉ ስትሰማ ነጭ ናጫ ያረግኝ ተቆጪ ቆሎ ያው ያንቺ ፍቅር ነው ሌላ ስሚ ቻከሷ በጣም የምትወደው ፖዚሽን ስትለኝ ምን ብላ ጥሩ ነው? ምን አለሽ? እኔ ከአንቺ አጠገብ ነው አላልኳት። ዜኔለን ጠብን ያለችው ጠብ ያለችው በቲራ ነው። አንተ ሱ ይገርማል እንዴ? ቡካዮ ሳካ አርሰናል እንደሚገባ ፍንጭ ሰጠ አንዴ ፋብሪዚዮ። አዎ አንተ ለማይመስል ነገር ታወራለህ። ቡካዮ ሳካ ድሮ አርሰናል አንዴ አታ ደውልት አንሶ ሄሎ ማሪ ምን አይሰማ አይሰማ? አዎ እዚህ እባክሽ ሰፈር ጫጫታ ቆይ ወጥቼ ላውራሻ ወጥቼ ላውራሽ እና የት ነው ያለሽው? አረ ደስ ይለኛል ብንገናኝ በእውነት ደስ ይለኛል። እሺ ምን አለች አንተ ወጥተያ ወራ ዛሬ እንገናኛለች በቃ እንገናኛለን አቡ እሺ በኋላ እንገናኝ እሺ አይ እሺ መጣ ስድስተኛ ዙር ካልሄደን ብላክ አልችልም ስትላት let's go let's make it if no man nigga mi sama joro yelenyim man nigga la damis kalchidim man nigga jealous yeserge kan ba android silku photo innenasa blo simata mitabaka ጃስ የሚሉሻላችሁ እታይ ደስታ እንዴት እንዳረገኝ። አሁን ደግሞ ሰሞኑን አዲስ ዘፈን ለቀሃል? አዎ ጫላሌ አሪፍ እየሄደ ነው። እንዴት ነው በጣም ያቃጠላችሁ ነው ወይስ አሪፍ ትንሽ ቆየው ደፋፈው? ኪሪቲ ግን ባይዘ ወይ ማለት ድምጽ አለው እና በቃ አሁን ምን ካታጎሪ እስከተጡት ከነቢጫውባ ምናምን ነቢጫውባ ማለት ላይ ካን ቢ ኢንተርቴኒንግ አዝናኝ ሊሆን ይችላል እንጂ በስተከክል ሲሪየስም ተሰዳጭ ሰዎች አይደሉምና ይሄ ሰው የቦታውን ያላወቀ ሰው ነው። ምን አለ ሲጋራ ብትቀንስና ጫቱን ብታቀነቀዘው እና ማለት ያለ ተስቶ ላይ ትንሽ ኢንቨስት ብታረግ። አሁን ኢቢኤስ የቲክቶከር ማይንድሴት ማራመድ ጀምሯል። እነዚህን ምናምን እየጠራ ይሄ ድሮ ትዚራቸው አላደለ ኢቲቪ ላይ ፕሮግራም ሲጣጣ ተራራ ዝንጀሮ እየቀመሉ ምናምን እሱን ማሳየት ስለደበራቸው ኢቢኤስ አሁን እነዚህን እያመጡ ነው የሚያሳዩት። ማይ ፖይንት ኢስ ይሄ ሰውዬ ሀፍ ታለንት እና ለምን በስትክክል አያረጉም ራሱ ማለት ነው። እና ኢቢኤስ ሙድ ሊይዙበት ነው ያመጣሁት። አለመም እንዴት ነው በዳዳ አልክ አይደል? ቆያለ። እሺ ወደ ሶስተኛው ውድድር እናልፋለን። ሶስተኛው የሚሆነው ውድድር አንዳንድ አጥንት ታነሱና እኩል ነው እየዛቃችሁ በደም እኩል ታነሳላችሁ። ያው ዛቅ አርጉት። አርሜ እንደዚህ ማለት አለ ማዛቅ። ድጋሚ ዛቅ በደም። ቢጮባ የመጣው ለፍሪ ቺክን ነው ነጻ ቺክን ካለ ይምላቀባይ ምናምን ብላ ነው የመጣችው። ከፋሚሊ ጋር ቁጭ ብለህ ጀለሰ በእንግሊዘኛ ሲያፋጥጥ ወይ ጥሩ ተናገር ወይም ዝም በል። ምን አልኩ? ወይ ጥሩ ተናገር ወይም ዝም በል ተዋት እና ተዋት። ሸርሙጥ ትደኸል ቤን ናቱ ቅቤሽ ይገማል አዛረፈቷት የምር ህፃን ነች። ጠንቋይ ቤት ሄደ ሚስት ፈልግልኝ ብለው ያገኘልህን ሚስት በቤተ ክርስቲያን ስታገባት ጠንቋዩ ይቆጣጥሮ አቻጣም አሳውነ ታዝናለህ። በዚህ ጉዳይ በራሴ ነው ማለት ነው። ጓደኛ ጋር እየተሰደዳችሁ የያዛችሁት ምግብ ትንሽ ቀርቷችሁ ጀለስ ታሞ ሲሞት የወልሻለሁ እንደው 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 ዘመግቡት
ወንዴ ስለቀረና ጀለ ስለሞተ ነው ይሄው ችግር አለ ይሄ እንትን ነው 50 እንዱ ነው የሚለው እህ 3 ወዴት ነው እንዴ ምን ነው 50 ወንገዱ የለም እኮ አልኳል ያል ከፈረሱ ጋሪው ሲቀድም እኮ ይሄ በታንክ መሆን አለበት ሽቦን ጥሰ እንደዚህ ከፈረሱ ጋሪው ሲቀድም ይሄ ነው ሌላ ከልጅ ሰውና ምንድነው እንትን መንገዱ ሐሳብ ነው ገና አላለቀም ብልክቱ ግን ተሰርቷል ጋር ከ50 በላይ አይነዳም ነው የሚለው ሲያልቅ ለወደፊት ላልቅም ይችላል እና 50 ይላል እንዴ 50 ሴንቲሜትር ነው እኮ 50 ምንም እንትን አትፍጠን ለማለት ነው በዚህ መንገድ በዚህ ሃይዌይ ስቴድ አትፍጠን ለማለት ነው የት ነው የምትሄደው እንዳትልኝ ያገባኛል እንዴ እንደምትሄድ ግን አሳሩ ይሉና አንዳንዴ የይምሰል ስራ አለች ተገዝታለች በበጀቱ ምልክቱ አብላብል አለቃይ ጠይቃል ቶሎ ተተክላል ምልክቱን ተከላቸው አለ መንገዱ እኮ አለቀም ተከልዝ የኛ ስራ በትከል እነሱ መንገዱ የነሱ ስራ ነው ተብለ ስራ ስትራ ያይነት ነገር ነው ወጀም እስቲ የምስል ልጋብዛችሁ የቀጣይ ምስላችን መግታ ሰላም ነው ሰላም ነው ሰላም አንተም ይችላል ቻል አንተ ጥያቄ ልጠይቅሽ ምንድን ነው ስምሽ ጉግል ነው አይደለም እና እንዴት እኔ የሚፈልጋቸው ነገሮች ሁሉ እንዴት አንቺ ጋር ሊኖር ይችላል ስቲቤት ኦ ማይ ጋድ ከዛ ሰላም ነው ሰላም እንዴት ነሽ ልጅቷን እየደገማታ አላስቆፍሻ ችግር የለም አንድ ጥያቄ ልጠይቅሽ ቲፕ ነበር አባ ትወጃለሽ አዎ ስለዚህ እኔን ትወጂኛለሽ ማለት ነው 60% ዋሪ ግሪ እዚህ ነው እንትጂኛለሽ ማለት ነው 60% ዋሪ ግሪ ሰላም ተስፋዬ አምና አይማንቷን ቀየረች እኔም ብያለሁ እኮ ልጅ ሲትዮ ምንድነው የምታረግብን ክርስቲያን ናት ወይስ ፕሮቴስታንት ናት ወይ ቢጤ ኮች እኮ ጋይስ ግራ ገብቶኝ እኮ ነው ምክንያቱም የመስቀል ጌጥንቀፍ የመስቀል ታዲያ እኛ ምን አገባን ዩኒቨርሲቲ ሆነ አጉት 200 ብር ልኮልህ ለአባትህም ነገርኩት እንዳይቸገር ብዬ ሲልህ አንተ ቆሻሻ ስም አንተ ቁማላም ስም ቡቲ ቆሻሻ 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 የመጨረሻ ቆሻሻ ስም አንተ አይዳዊ ድሪምስ የሶስት ወር ስልጠና 10 ሺህ ብር ካስከፈልከኝ በኋላ አመስግን ትለኛለህ ምን ላመስግን ምክንያቱም ብር ሺፍት ስለደረገ ፓራዳይም አይደለም ብር ሺፍት አርጓል ካንተ ወደንሱ ቢ ቴንክፉል ስቲፒድ የኢትዮጵያ አትሌቶች ክርጫ በኋላ ኢንተርቪው ሰዓት ላይ ኢቱም ዳልሽ ኢቱም ዳልሽ አዳማ ነው አንጋረገኛ ይሄ ዘፈን እንትን ሚኒ ሚዲያ ልጆች አቀርቡ ተብሎ የተዘፈነ አይመስልም አላማ ለን አንድ ምናን በህብረት ነው ግን በጣም ደስ ይላል ቴዲያ ፎር ምንም ቢዘፈን የሚያምርበት ሰው ነው ዊ ላቭ ቴዲያ ፎር ደቁት ስፒድ 72 ሰዓት ተጥቻለሁ ብርጥ ኮንክ ይቅርታ በለ ቪዲዮ ስራ በአራት ሰዓት ይቅርታ በለ እኔ ነው ፊስተለት ስራተ ኦ ያ ዳሚሮስ ቆም ይባሉ ይወልሽ አውራጣትም ያክለልሽ ነው አጭሩ ቀበሌ ቤት ይኖራል ሽንት ቤቱ 360 ወረፋ ስላለ ዳሚሮስ ምን መሰለሽ የሚያደርግ በኩርቱ ፒስታሌ ሲጸዳደ ያድራል ጧት ላይ ተሸክሞ ኬር መንገር ላይ ቆልም ይጥል ይሄን አሁን ያ ነው እንዴት አራ አለ በጀምሶ አራ ብሪጅስቶን ይጅበት በደም ይሄ ነው እንዴት ተሳደመምት ብሪጅስቶን ይጅበት ተሳድባለን ሌላም ጥያቄ አለኝ ስንተኛ ነው ድንጋይ አሰልፈው ሽንት ቤት ወረፋ ባክን ያንንም ንገረን በለው ድንጋይ እኮ አሰልፈው ነው ሽንት ቤት ወረፋ ቢደርስ አይ በቃ ለቀለት ፋኖ እኮ አዲስ አበባ እየመጣ እኔን ተናግሯል በቃ እንቅፋ ወስዶን ከዚህ በኋላ ፋኖ እየመጣልን ነው
አንቺ ሰፈር ሮስት መስሎ ሲያልፋው ነው የመጣልሽ። ብዙ ጊዜ ላይብ ላይ የምትወጥሶች እንደው ይሄን ተጠቀሙ። ተለቅ ያለ መስቀልም ከላይ አርጉበት። እኔ አሁን ለሆነ ቦታ ስላልተገኘ ነው እንጂ ትልቁ መስቀሌን አረገዋል። ከዚህ በኋላ ሬጉላር ህዝብ ሆነንም በላይብ ላይ መታየት የለብን። ሱፍ አጥልቀን ምን አይነት መታየት የለብን። መጽሐፍ ቅዱስ በዚች በኩል ይዘን ወይ ደግሞ በዚች በኩል ቁርአን ሌሎቻችሁ ይዛችሁ ነው ወደ ላይ መግባት ያለብን። ከዚህ በኋላ መስቀሌንም አድርጌ እገባለሁ፣ ካባዬን አደርጋለሁ፣ ሻሻን እጠመጥማለሁ፣ አበባ መስዬ ነው ፖለቲካ የምሰራ። ጀለብያ እኔ ለብሼ አልመጣም። እኔ ኦርቶዶክስ ነኝ፣ ይህን ነው የምለብስ። አጣፍቼ እንደዚህ ይመጣል። ጭራም አለኝ እዚያ ጋር ጭራ መጣል። ዝንብ ስለሌለ ነው። አሜሪካን ሀገር ዝንብ የለም፣ ግን ጭራ ያስፈልገኝ። እንዲሁም እኔ እንዲሁ ትንሽ ከፍ አድርጌ የሆነ ሰው ይደነግጣል ብዬ እንጂ እንዲሁም እኔ 38 ላይ ነኝ። ሰው ይደነግጣል። በረባ ባረባ ዝም ብሎ ሆድ የሚቤት ወጀለስ ጋር ለቅሶ ቤት ስንሄድ ወልደሻል። በየትኛው ጊዜ በየትኛው ሰዓትሽ ይህን ሁሉ ነገር እንዳዘጋጀሽ በጣም ነው የሚገርመኝ። መቼም ያያ ያሬድ እኔ እንዳንተ አይነት ርምጥምጥ ሁሉ ቦታ ለቅሶ ቤት፣ ሰርግ ቤት፣ ሽቶ ቤት፣ ጫማ ቤት፣ ፓንት ቤት፣ ጡት ማስያዣ ቤት፣ ሲወልዱ ራ የምታርሰው የምትገርዘው፣ አይን አባት አይን እናት ሁሉም ፓርት የምትጫወት ደንበኛ ተዋናይ ነህ። እኔ ግን እሱ አይደለም ሜላት፣ እንኳን ደስ አለሽ። ግን ይሄ ሽቶ ቤት እንዳትሰዱኝ አደራ። ይሄ ሽቶ ቤት ለምን ባሏቸውን ያባረሩ ሚስቶቻቸውን ያባረሩ ሽቶ ቤት አይባልም። መቅደስ ጸጋዬ ባሏን አባራለች፣ ሜሉዬ ባሏን አባራለች፣ ያያ ሚስቱን አባሯል፣ ያ ደግሞ የሆነ እንትኑ ደግሞ ሚስቱ ላይ ችት አድርጓል። እስቲ ገነት ባሏን አባራለች፣ እያቸው ሁሉንም እና ከዛ በኋላ የሽቶ ቤቱን ስም እኛ ብናወጣው አይሻልም? ሁለት ለአይምሮ ከበድ ከበድ የሚሉ ቀልዶችን እነግራችኋለሁ። የአይምሮ ቀለል ያለ ቀልድ ቀልደሽ አታውቂም፣ ግን እሺ እንቀልድ። አንደኛው ቀልድ የሰፈራችን ልጅ አረብ ሀገር ሄደች እና ከዛ በኋላ እንዴት ነበረ አቀባበሉ ሲል ሞቅ ያለ አቀባበል ነው ያደረጉልኝ ትላለች። እንዴት እንላታለን? የፈላ ውሃ ነው የደፉብኝ አላለች። ጥቁር ለላዩ ባንዳ ስቱፒድ ሐኪሚሽ የባህል ሐኪሚሽ። ሁለተኛ ቀልዶ ልንገራችሁ። ሁለተኛው ደግሞ ማለት ነው በጣም ወሬ የሚወድ ጓደኛ አለን እና ማለት ነው በጣም ወሬ ከመውደዱ የተነሳ ለቅሶ ቤት ሄዶ ለቅሶተኞቹን እኮ ነው ቀብር አሪፍ ነበር አላለችው። ጤና ይስጥልኝ። እንዴት ነው? ሰላም ነው? ሰላም። ህፃናቶች በጣም ያምራሉ። በጣም ጥሩ ኢትዮጵያዊ እንዲሆኑ እመኛለሁ። ሰላም ብያለሁ። ቀጥል። እርግጠኛ ነኝ በጸብ ነው የሚያልቀው። እኔም እንዴ አነጋግርን ትንሽ ቃላቶችን ብትመርጥ ደስ ብላ ደግሞ በአንድ ቃል አንተ መገልጽ እፈልጋለሁ። እሺ። ሽንት ቤት ታውቃለህ? እኔ የምልህ እናንተ ኦሮሞች ወንድሜ፣ ቆይ አንዴ አንዴ ከምቀጥል በፊት እናንተ ኦሮሞዎች ለእኛ መካሪ ሆናችሁ የመጣችሁ ማን ነው ያደረጋችሁ? የእናንተን ደግሞ ምክር እንቀበል። ስለ ዝም ብለህ አርፈ ቁጭ በል፣ አርፈ ቁጭ በል። አማራ ብቻ ይምከረንኛል፣ አንቀበል። የቄሮ ከመቼ ዕለት ወዲህ ራሱን ነፃ አውጥቶ ነው ደግሞ ለእኛ መካሪ የሆነ? ብርጅ ሰው ስማ ስማ ስማ። ጤና ይስጥልኝ። እንዴት ነህ ዋሂድ ከዲራ? ቀጥል እስኪ። እኔ የምልህ እሺ ነገር ምንድን ነው? አንተ ከየትኛው ነገር ነህ? ራስህን አስተዋውቅ። ችግር የለውም። አዎ ሰገጤ ነኝ። አዎ ጠንበለል ነኝ። አዎ ልጆች ምናምን የሉም? ዘመድ የለ? አንተን የሚያስተምሩ ፊዚክስ የሚያስተምሩ አንተን አሉ። ሳይንቲስት ልጆች አሉ። እየነገርኩ ነው። አንተ ጽንፈኛ ጽንፈኛ ትላ ውጣ የአረብ ሀገር አፈንድደ ለአረብ ሀገር እዚያ ቂጥልትል ውጣ ወራለ ካዲር ቀፋፊ። ያ ጋይ ዛሬ ቪዲዮ ይህን መስል ነበር። የቪዲዮ ተመቻችሁ ላይክና ሰብስክራይብ ማድረጋችሁን አትርሱ። በቀጣይ ቪዲዮ እስከማገኛችሁ ላምጣ ውስኪ ካገጨዋታ ኦስኩ ኒውስኩ ታሪክ አላታ ሰርተ ማይሰለች እስካሁን ቆንጆ ለጆሮ ይውድዳል ይኸው እስከ ዘንድሮ ነገ ማን ነገ ማን ነገ ማን ነገ ማን